ላልችለው ምን አለ ባይሰጠኝ እስከምዱ ይታየኛል ወርቁ ማርስ መልካ ማገዳ መልቀመ እንደ ሰዓት ይፋጃል ሰው ፊት መቆም ስራ ሰው ፊት እንዳትቆም ስራ ይለፍል የምሬ ነው ወንዶችም ከሆናችሁ እንደ ድሮ እርሻ ማረስ ተመልሳችሁ መቆፈር ገጠር ህይወት እንዴት ነው ከዚህ ሀገር ገብታችሁ መኖር ትፈልጋላችሁ ወንድ ልጅ ማንኛውም ስራ መስራት ይችላል ማንኛውም እስቲ ማን ነው ከናንተ ውስጥ ተመልሶ ገጠር መግባት የሚፈልግ ሰው አለ እንደ ድሮ ውሃ መቅዳት እንጨት መስመር መስበር እንጨት መስበር ትፈልጋላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ምርጦቼ ውድና የተከበራችሁት የጀማል ሁሴን ዩቲዩብ ተከታይ የሆናችሁት እንግዲህ ተመልሼ መጥቻለሁ ተናንትና ነው መቼ ነው እንግዲህ ቤት እየሰሩትን እጄላችሁ መጥቼ ነበር ይሄን ቤት ለመስራት ብዙ ስራዎችን ጨክኖ መስራት እዚህ ደረጃ ለመድረስ ብዙ ነገሮች ያስፈልጋሉ እነሱን አብረን እምናይ ይሆናል እንግዲህ ምክሬ ነው ስራዎች ምን አይነት ስራ ናቸው ይበጋሉ እንግዲህ የተለያዩ የገጠር ስራዎች የወንዶችም የከተማ ውስጥ ሴቶችም ምን ሰርተው ይሄን ብር እንደሚያመጡ የስራዎቹን በየአይነት እየላችሁ መጥቻለሁ ስለዚህ ምችት ይያላችሁ ቪዲዮውን የምትከታተሉ ይሆናል ሰው ፊት ከመቆም መስራት መለወጥ ይሻላል ተለወጡ ስሩ ወደ ኋላ ተመልሰን የገጠር ያን ገጠር መመለስ አለብን የለብንም ግዴታ መስራት አለብን ገጠር አለ መግባት አባቴ ከገጠር ነው የመጣነው ሁላችንም ተጨንቀረ ወይኔ ባሚለው ማለት ነው ተጀመረ ይላችኋል እንግዲህ እንደዚህ ሰርታችሁ ሳን አጥባችሁ ማለት ነው አጃችሁ ስትሚቆስል ድረስ ቤት ለመስራት ብዙ ነገሮችን ደረጃ መدرس ምን ይችላል እንደዚህ ነው ሸቃሊት ማለት እንደዚህ ነን ማለት ነው ለራሳችን ሳይሆን ለሰው የምንኖርነን ስለዚህ በስራቹ ማፈር የለባችሁም በስራቹ መክራት ነው አንዳንዶቹ ሸቃሊት ሲባሉ ያፍራሉ ግን በጣም ይገርመኛል የምሬ ነው ማለት ተመልከቱ እጇን ማለት ነው ታዳይ እንዴት ነው የማይታይልን የምሬን ነው ማለት ስንቶች ናቸው እንደዚህ የሚሰቃዩት ተመልከቱ እስቲ 24 ሰዓት የማጠብ ማጠብ ማጠብ ስለዚህ ዋናው ግን ሰርታችሁ መለወጥ የምትሰሩትን ገንዘብ ቁም ነገር ላይ ማዋል አለባችሁ ቤተሰቦቻችሁም ለእናንተ የሚያውቁ መሆን አለበት እዚህ ጋር ተመልከቱ እጇን ማለት ነው ይሄው እጇ የሚመስለው ይሄ በክሎሪክስ በፌሪ ቅጥል ብሎ ማለት ነው ተመልከቱ ይሄ ባዝሊን እንኳን አያስለቅቀውም ከዛ እንዲሆናችሁ ሰርታችሁ ስታበቁ እንደዚህ ወንድ ጋር ትላላጣላችሁ ሄዳችሁ ማለት ነው ከዛ ምን ይሆናል በኋላ ወይ ገንዘባችሁን ልትሰጡት ይችላልላችሁ ይሄንን ቪዲዮ ያመጣሁበት ምክንያት ገንዘባችሁን ለወንድ የምታበሉት ሴቶች ማለት እንደዛ አጃችሁ ሆኖ ደክማችሁ እናንተ ላንዲት ቀን ወይ ለሁለት ቀን ኢጃዛ ብላችሁ ገንዘባችሁን የምታስረከቡ ለሰነፍ ወንዶች ነው ያልኩት ስህ መልካም ይናገር አለዚያ ዝም በል ትላልቅ መልካም ስራዎች ተብለው ከመጠቀሱ ዋንኛው በመልካም ነገር ማዘዝ ከመጥፎ ነገር መከልከል والله ደግነት ለራስ ነው መልካም ስራ ደግሞ ለነገ ስንቅ الله መልካም ስራ እንድንሰራ ይወፍቀን ባቲ አረረረ እንግዲህ እንደዚህ ነው ማለት ነው ስራ ማለት የተለያየ ስራ አሉ ስለዚህ በስራቹ በማንነታቹ ኮርታቹ ሳታፍሩ በቃ ምን ልበላቹ ሰው ሀገር የመጣ ነው ብዙዎቻቹ በአረብ ተናደዳላቹ አረቦች የራሳቸው ሀገር ነው የራሳቸው ቤት በገንዘብ ቀጥረው ያሰሩ ነው የፈልጉት ነገር ቢሉ እኔ ድሮ እናደር ነበር እንዴት ያረጋቸዋል እንዴት ያ
አንቺም ሴቲቷ ማለት ነው እቺ መዳም እናቴ ባትሆን ነው እንደዚህ ምታረገኝ ወህኳን እናትሽ አረ በእናታችሁ እናት ጋር መዳምን ታወዳደራላችሁ እናትሽ ቆይ ወለደች ሻቃላ ልታረግሽ አይደለም ስለዚህ እነሱ ምንም አይነት እዝነት የላቸው እኛ ያለብንን ግዴታ ብቻ መወጣት ነው እንሰራለን ብለን የገባንበትን ነገር ካልሰራን እነሱ አይወዱንም ካመመን አውጥተው ወዴት ነው የሚጥሉን ወደ ውጭ ነው የሚጥሉን ማለት ነው ስለዚህ እነሱን አላማፈካከር ነው እነሱን አላማስማት ነው አላማችንን ያስተዋወስን የመጣንበትን ያስተዋወስ አሉ ደሞ እንደዚህ እየሰሩ የሚኖርት ወንዶች የሴትን እጅ የማይጠብቁ ወንዳ ወንዶች የምሬ ነው ማለት ተመልከቱ በሰው ሀገር አገዳ ሳር ሳይሉ አጭደው ሁሉንም ስራ ደፍረው የሚሰሩ አ እንደዚህ ካይነ ባልካ ገባሽ አባቴ ተመልከቺ እንኳን ገንዘብሽ ሊፈልግ አንቺን ቁጭ አርጎ ያኖርሻል ማለት ነው ራሱን ችሎ የሚኖር ባል ማግባት አለብሽ ስለዚህ እንደዚህ አይነቶቹ ነው ያልኩት እነዚህ ሳገር አላማ ይኖራቸዋል ቤት ይሰራሉ ቤተሰባቸውን ይረዳሉ ካገቡም የሰው እጅ አይፈልጉም እጃዛ ቤት ግን እጅ እንደሌለው ሰው እንደዚህ እጁ ሚሰራ አስቀምጠው ዝም ብለው የሴት ላብ የሚጠብቁ ወንዶች ጡረታ የወጡ ወንዶችን እንግዲህ እነሱ ሲነካቸው አይወዱም ኮሜንት ላይ መተው መሳደባቸው አይቀርም ስለዚህ እንደዚህ ጣንከረ ስራ አብሽር ወንድሜ ወደፊት ያልፋል ይዛሬን ሳይሆን የነገ ማለት ነው ተመልከቱ እንደዚህ ብረት ጉትተው ብረት ሰብረው የምሬን ነው ማለት ሴቶች እንዳውም ቃማጥብ ጨርቅ ካውያ ማድረግ ነው የወንዶች ስራ ግን በጣም ፍዳያ አስበላል ተመልከቱ ፀሐይ ውስጥ ሙቀት ውስጥ ያውም እንደዚህ አይነት ስራ በጎች ለምን ተጠብቅ ገጠር ስራ ተመልከቱ እዚህ ካሁን አበሻ አለ እንዴ ያሉ ነው ሙዚቃ ስለደበለቀበት ድምጻቸውን አጥፍቻውለው አሁን እዚህ ጋር ሾርጣ መጥቶባቸዋል ፖሊስ ማለት ነው ተመልከቱ እዛ ያሉበት ቦታ የት ነው ሀበሻ አለ እንዴ ያለ እየጠየቀ ነው ተመልከቱ እዚህ ውስጥ ሀበሻ አለ እንዴ ያለ እየፈለገ በግ ፍየል ጠብቀው ለሚበሉት እንደዚህ አርጎ እስር ቤት ውስጥ እንዲበሰብሱ ይወስዳቸዋል ማለት ነው ሳውዲ ላይ እንደዚህ አይነት ህይወት ነው ያለ ነው በጣም ይገርም ነው የወንድ ልጅ እርዝቅ በጣም ከባድ ነው ስለዚህ እንደዚህ አይነት ህይወት ይኖር ብዙ ነገሮችን እናሳልፋለን አይዟችሁ ያልፋል እስር ቤት ያላችሁትም ውጭም ያላችሁትም ራሳችሁን እየጠበቃችሁ ኢጃዛ ምናምን ሳትሉ ወዳና ወዲ ሳትተዱ አላማችሁን ብቻ ሳኩ ማለት ነው ስለዚህ አይዟችሁ አንድ ቀን ያልፍልናል ተመልከቱ እንደዚህ ቆሻሻ ጠርገው ከሰው በታች ሆነን ምን ለማድረግ ነው ሴት ጋር ተላልጦ ምናምን ሳይሆን ወደፊት በቃ ህይወታችን እንዲስተካከል ብለ ነው ስለዚህ ህይወታችሁ ማስተካከል አለባችሁ ስለዚህ ያ ቤት እንግዲህ ያ ቤት የሚሰራው እንደዚህ አይነት ነገሮች ነው ወንድ ልጅ ብዙ ነገሮችን ውጣ ወረዳለው የምሬ ነው ማለት ወንድ ልጅ ማለት ገጠር ላይ የሚሰሩት ከዚህ ካንገት በላይ ጥቁር ይሄ እጃቸው ልብስ የለበሱት ቀይ ነው እኔ አሁን ሰውነቴ አንድ አይነት ነው የምሬ ነው ምክንያቱም ውጭ አልወጣም ፀሐይ አይመታኝም ስለዚህ ይሄ ምንድነው ውስጥ ቤት ለቤት እንዴ ሴታ ሴት ስለምሰራ ስራ መርጫ አይደለም የተገኘው ነው የምሰራው ስለዚህ ስንት ስቃዮችን አይተው ነው ስንት ስቃዮችን ከዚህ በላይ እንደ ኢትዮጵያ ሰው ከዚህ በላይ እጃቸው ጠቆሮ ይሄ ጠቆሮ ብዙ ነገሮችን ፍዳ አይተው ነው የሚያገቡት ብዙ ነገሮችን የሚያደርጉት የወንድ ልጅ ደሞዝ ደሞ በጣም ትንሽ ናት እዚህ ሀገር በጣም በጣም ያስጠላል የምሬን ነው ማለት ሰው ግን ይሄን ሁላ ችሎ ብዙ ደረጃ ይደርሳል እቺ ደሞ የኔ ስራ ናት የኔ ስራ እንግዲህ እንደዚህ ቆም ይመቅዳት ነው 24 ሰዓት ማታ ማታ ጽዳቱን ተውት ግን ሰውዬው ተቀምጦ ቆሜ ጣጥቶ ስለሚጠግብ ጀዋልም አወራ ወሬ ማወሩ ቆሜ ምቀዳው ቡና ነው ይሄ ጋዋ መቅዳት ነው የምሬን ነው ማለት በጣም ከባድ ስራ ነው እነሱ ጣጥተው ስለሚጠግቡ አንዴ እንኳን አይደለም ለሊቱ ሙሉ እንደ ጠላ ሲቀዳ ነው ማድረው ማለት ነው በጣም የሚያስጠላ ስራ ቢሆን ይሄ ነው በግ መጠበቅ ምን ችግር አለው ማለት ትችላላችሁ
የሰው ራስ ላይ እንደዚህ መቆም ሲደብር ለነግራችሁ አልችልም የምሬ ነው ማለት ስለዚህ የኔ ስራ የዚህ አይነት ስራ ጋ ነው ቡና መቅዳት ጋዋ መቅዳት ነው የምታወቀው ጽዳትም በጣም ኃይለኛ ነው አይሄኑላችሁል እሰራለሁ ማለት ነው ማታ ማታ እነሱ ጋ ነው ቆም የማድረው ይመቻችሁ ለማንኛውም ስለዚህ ምርቶች ዛሬ እንግዲህ የነበረው ቪዲዮ እኔ መስላል በጣም ወንድ ልጅ ማንኛውንም ስራ ሊሰራ ይችላል ሴትም ደግሞ ማንኛውንም ስራ በላባቹ የመጣውን ብቻ መሆን አለበት የሴት ገንዘብ እንዳጨምር ቤት ውስጥ አላማ ውስጥ ለምን ስልክ ላይ አይሆንም ያ እቃ አይበረክትልም የሰው ገንዘብ ካለበት ይበላሽብሃል የሰው ነገር አይጠቅማችሁም ሴቶችም ከሆናችሁ በሌላ ነገር ተላልሳችሁ ምናምን በመላላስ ምናምን የሚሰራለ ስለዚህ ይሄንን መፈትፈት አልፈልግምና እንደዚህ ካይነብ ወይ ገላሽ ሸጠሽ ሊሆን ይችላል ወይ በሌላ ነገር ገንዘብ አግኝተሽ በፍጹም ቤት እንዳሰሪ በፍጹም ሌላ ነገር ውስጥ እንዳጨምሪ እኔ እውነትን ተናግሬ ነው ፍርጥ እምለው አባቴ መደባበቅ አይሆንልኝ በላባቹ ብቻ የመጣውን ነገር ጥሩ ነገር ላይ አርጉት ለቤተሰቦቻችሁ ምምታበሉት ነገር በላባቹ የመጣ ነገር ይሁን የሰው ነገር ወይም ደግሞ በማይነባ በሐራም ነገር ገንዘብ አንጥታችሁ ቤተሰቦቻችሁንም ጭምር እንዳታሲዙ አደራ ነው ምላችሁ አደራ የምሬ ነው ምላችሁ ስለዚህ በቃ መስራት አለባችሁ ለመለወጥ ወደ ኋላ ገጠር ውስጥ ገብታችሁ አሁን ገጠር ውስጥ ተመልሳችሁ አዳምጡኝስ ዋቅዳ ዋቅጂ ከዚህ ገባሽ አንቺ ብዙ ነገሮችን ለምደሻል ሸበካ ለምደሻል ኢንተርኔት ለምደሻል ብዙ ነገሮችን ለምደሽ ከዚህ ዋ መቅዳት ኢንተርኔት የለ ማብራት የለ ሽንት ቤት ራሱ ምታገኛ አይመስለኝ ማባቴ ስለዚህ ኢትዮጵያ ብዙ ነገሮች እንደለሉና ቃልና አንደኛ ሸበካ ሁለተኛ ዋ ማብራት የላትም ይሄ አንቺ እዚህ በአረብ ዋ መታጠብ ለምደሻ እንዴት ነው እዛ ውብ መሆን ለምደሽ ቆሻሻ ሳይነካሽ ሀ ያ አዋራ ሲነፋብሽ ብዙ ነገሮች ሲታይብሽ ያን ህይወት መኖር ትፈልጋለሽ ያን ህይወት ላይ እንዳትመለሽ ከፈለግሽ ተለውጠሽ ማግባት መግባት ነው ያለብሽ ስታገቢ መርጠሽ ጥሩ ህይወት የሚያኖርሽን መሆን አለብሽ ምታገቢውን ሰው እንኳን ማስተካከልና ጥሩ ደረጃ እንድትደርሱ ማድረግ አለባችሁ አብራችሁ ሰርታችሁ መለወጥ አለባችሁ እንጂ ያንን ዶማ ህይወት ውስጥ መመለስ የለባችሁም መምከር ያስኩት የገጠር ልጆችን ነው ገጠር ማለት ብዙ ጅንጀሮ የማይገባበት ሀገር አለ በእናታችሁ ምን እንደባበቃለን ጅንጀሮ የማይገባበት ሀገር ማለት ባጃጅ መኪና የማይገባበት በግራችሁ በኮቲያችሁ እየተቃጠለ ምትራምዳችሁ ተራራ ላይ ቤታችሁ ያለ ሰው ልትኖሩ ትችላላችሁ ስለዚህ መለወጥ ከተማ ገብታችሁ ጥሩ ህይወት ንግድ የተለያዩ ነገሮች ሱቆች ብዙ ነገሮችን መለማመድ አለባችሁ መለወጥ አለባችሁ እናንተ እኮ ስደተኛ ናችሁ እናንተ እኮ ትምርት የላችሁም አገር ያለው እኮ ትምርት አለው በትምርት ተመርቋል ከመንግስት ብር አለው በወር ስለዚህኛ ምንም ከዚህ ስንገባ ከመንግስት ላይ ደሞዝ የለንም ግዴታ መለወጥ አለብን የምሬን ነው ምላችሁ ስለዚህ ምርጦቼ ስለተከታተላችሁኛ አመሰግናለሁ ቪዲዮን ከወደዳችሁት ላይክ ሼር ማድረጉን አትርሱ ይመቻችሁ አዲስ ከሆናችሁ ሰብስክራይብ አድርጉልኝ ይሄን ይመስል ነበር በስራ በኩልና በአረብ ሀገር ልጆች በገጠርም በከተማም የምትገኙትን ያለፈ ታሪካችሁን ያስታወሳችሁ መለወጥ እንዳለባችሁ ነው የመከርኳችሁ ይመቻችሁ ቪዲዮን ከወደዳችሁት እኔንም ጨምራችሁ ውደዱኝ አባቴ